He shot you. I crush you. You waiting me? Merci, operas. I love you. Now you set my soul on fire. Hello. Hi. Hi. Mebrat afach bisk. Say what? Mebrat afach. He shot you. Mebrat afach. What afach bisk? We had afach. What is? Amigos, men yas bal katno. Mebrat afach. What afach? I need afach. Bas ma ambos. Come on, ganem ishamao. Ah. ለምን እንብላለውም እንደውም እጂ ቦስ እንዴ ነው ተሻለ ጎድ አፕ ሜሲ ኦፕራስ ቦስ እንብላ ብላ ብላ ቦም ባስቲክ ሳይድ አይ ክሪሚናል ኦፌንሲቭ ሳይድ አይ ሳትጠሩ ለምን ትመጣላችሁ ሰው ቤት ምንድነው እንዴ ምን ዝም ብሎ መቀዳዋት ምን ይሰራል መቀዳዋት ምንድነው ቅዱስ አማኑኤል በግጥል ስሙ ቦስ የብዙ ካምፓኒዎች ባለቤትና ወጣት ቢሊየነር ነው። ጉዳውን ዲ ገለያል ጉዳው ገለያል ወይስ ቆይ ናንካሽ በቃ አይዞ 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 I'll never be broken in my life. ማቲያስ ይባላል በከተል ስሙ ሚዛን አይደለም ኪስ ውስጥ አንድ ብር የለም ከቤተሰቦቹም ቢሆን የወረሰው ቺንሱፍ ብቻ ነው ሄይ አታ ወይ ቦስ ቀጤ ወዲነ እንደነንተና ኖሬ እንደነገሌ ማለስ አቤት ቦስ ናስኪነቴን ላስተውቀ እንዴ ፈረንጅናት ቦስ ያው ማለስ ከዚህ በፊት ነገር የለ በእናቴ አሜሪካዊ ነኝ ቤተሰቦቼ እንዳለ ሚኖርት አሜሪካን ነው ያው እዚህ ያሉትን ሀብትና ድርጅቶች መኪኖች ደሞ ለኔ ነው አውርሰውኝ ይሄዱት እሷም ቢሆን ለረፍት ነው የመጣችው ያው ክረምት ላይ ትምርት ይዘጋደል እሺ ቦስ ግን አማርኛ ትችላለች አረ እንዴት ትችላለች አሜሪካ አይደል እንዴ ተወልዳ አደገችው ያው አንተ ታለማምዳታል እሺ ቦስ Sorry sister, I have to pick this one. It's okay, brother. Hello. Hi. Hi. Mebrat afach bisk. Say what? Mebrat afach. He shot you. Mebrat afach? What afach bisk? We had afach? What is? Amigos, men yas bal kat no. Mebrat afach? What afach? I need afach. ፈጣሪ ሆይ እቺን ብቻ አርደኝ በቃ 50 ሚሊዮን ብር ጫለታለችብኝ እቺን ከረዳኝ ወደ አምላኬ ነው መለስ ፈጣሪ እንደው ለኔ የምትሆን 1500 ዶር ታጣለ እንደው የቤት ኪራይ የምከፍልባት ፈጣሪ እንደው 1500 ዶር ፈጣሪ ምን ችግራል አታ ለ1500 ብር በላይ 50 ሚሊዮን ብር ጫለታ ወረፋ ታጫናንቃለ ምን አርግ ነው ብትለኝ በል ወረዛ ወረፋ ተጫናንቅ ምን አይነቱ ነው በእናታችሁ Jesus I will tell you that money stop nonsense ምን አይነቱ ነው እና አምላኬ ሆይ ገብርኤል አባቴ ያው ነው ለምን እንደምጸልየው አረ ቦሳው ላንተ ነው ላንተ ያው ለነርስ አሁን ባለበት ሁኔታ ምናልባትም እስከ 6 ወር እዚህ ሊቆይ ይችላል እና ቦስ ወይ ነው ቦስ ቦስ ይሄ አረ ወይ ደሳር መረጋጋ ተረጋጋ
በስመ አብ ቦስ ከማን ጋር ነው የሚሻማው? አ ለምን እንብላለውም እንደውም እጂ ቦስ እንዴ ነው ተሻለ? ጎድ አፕ ሜሲ ኦፕን አስ ቦስ እንብላ ብላ ብላ ቦም ባስቲክ ሳይድ አይ ክሪሚናል ኦፌንስ ሳይድ አይ ሳትጠሩ ለምን ትመጣላችሁ ሰው ቤት? ምንድን ነው እንዲህ ምን ዝም ብሎ መቀዳዋት ምን ይሰራል? መቀዳዋት ምንድን ነው ያንቺ ማለት ነው? ቤተሰቦቻችን ዛሬ ከማቲያስ ጋር ከከተማ ወጣ ብለን እየተዝናናን እያለ የወደቀ ብር አታንሳ እያልኩት አንስቶ ይሄ ወደ ፍየል ተቀየረ። ማቲያስ ለቀቀኝ ቦስ። ወይኔ ማቲያስ ማቲያስ አረቡዝ በናት አረቡዝ በናት እቺ ኖር ብቻ ታገሰኝ። ኢሳኪው አንድ ወር ታገሰኝ። ያለብህ እኮ የሁለት ዓመት ከስድስት ወር የቤት ኪራይ ነው። ባንክ ቤት ዘርፈህ ልከፍለኝ ነው? እንዴት አወቅህ ቦስ? እኔ ጠፋሁ ቦስ። አይ ቦስ ቀልድ ነው፣ እንደሱ አይደለም። እና የሁለት ዓመት ከስድስት ወር የቤት ኪራይ ከየት ዓመት ልከፍለኝ ነው አንድ ወር ታገሰኝ የምትለው? አረ ቦስ ልከፍል አይደለም፣ ቤት ልገዛ ነው። ቦምባስቲክ ሳይድ አይ ቀልድ ነው አይደለም? ለመሆኑ ገንዘቡን ኬት ነው ያመጣው? ቤቱንስ ቢሆን ኬት ነው የምትገዛው? ናላሳይ ነበር አይደል ያልከፈልከኝ? አዎ ቦስ። ምን ነው የሁለት ዓመት ከስድስት ወር የቤት ኪራይ ተንጣጣ? ወይኔ ቤቴ። ኢሳኪው አይ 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 ክረሹ you waiting me messy open us I love you yeah you set my soul on fire. ማቲያስ ማቲያስ ማቲያስ፣ የትኛው የድርጅት ክፍላችን ውስጥ ነበር መስዋዕት የምትፈልገው? እልል የተባለለት ጥበቃ? እሺ፣ ከዚህ በፊት የት የት ሰርተሃል? እንደነገርኩ እልል የተባለለት ጥበቃ። ኢሳኪ ከዚህ በፊት ከክሪስ ብራውን፣ ቢዮንሴ፣ ዲጄ ካሌድ፣ ዊዝኪድ፣ ከሀገር ውስጥ ደግሞ የአላሙዲንን ቤት አንድ ሌባ ሳይገባ ጠብቄዋል። ስለዚህ ድርጅታችንን በደንብ ትጠብቃለህ ማለት ነው። በጣም አሪፍ ነው። ስራህን አሁን ጀምረሃል። እሺ ቦስ። እልል የተባለለት ሌባ ነኝ ያላችሁ ነው ያሰው criminal offensive side eye እለለ ተባለለ ሼፍ ፈጣሪ የሰው ቤት ገብተ ነው በለኝ። እቃዎቹስ? መጋረጃውስ ምን ሊያደርግላቸው ነው የወሰዱት? እንዴ እንዳለ ጥብ አደረጉት። በዚህ አይነት ማ ኪችን ካቢኔቱን ለመውሰድ መመለሳቸው የማይቀር ነው። አቤት ቦስ። አንተ የማንን ጎፈሬ ስታበጠር ነው የኔ የቦስ ቤት የተዘረፈው? ዘረፉት እንዴ? ደግሞ ጠይቀኛለ እንዲ እንዲ መርከት ነበር። አሁን በአጠቃላይ ከቤት ውስጥ ያዘረፍከኝ እቃ ወደ 6.4 ሚሊዮን ብር ያወጣል። ከዚህ ቤት እንዳላባረር አንድ ምክንያት ስጠኝ። ክረውን ቤት ክረውን ቤት በውስጡ የተለያዩ ጌሞች አሉት። ቦስ ግን ሳይ አቪያተር የሚመጭ ይመስለኛል። ክረውን ቤት አዲስ ተመዝጋቢዎች ገንዘብ ዲፖዚት ሲያደርጉ ያስገቡትን ገንዘብ 300% እጥፍ ያደርግላቸዋል። እንዲሁም ደግሞ 10 ጨዋታ መድቦ ከአስሩ አንዱ ፌል ቢያደርግ ካሽባክ ይደረጋል። ከአንድ ሺህ ብር በላይ ካሽባክ ለሚያደርግ ሰው ደግሞ ቦነስ አላቸው። ስለዚህ ቦስ ክረውን ቤት ዶት ኢቲ ብለህ በስልክ ቁጥር ሳይን አፕ አድርግና ዛሬ የዘረፍነውን ገንዘብ ተጫውተን እናስመልሳለን። በነካጅ የቴሌግራም ቻናላቸውን ሊንክ ባዩ ላይ እንዳስቀመጥክላቸው ንገራቸው። ኪችን ካቢኔቱን ተመልሼ ይወስደዋሉ። ጥበቀው ሌባው።